ሲስተር ግሎሪያ ዲያዝ ሙሉ መሀላቸውን የተቀበሉበትን ሀምሳኛ አመት የወርቅ እዮቤ ልዩ አከበሩ በኢትዮጵያ ካቶሊካዊት ቤተ ክርስቲያን በጅማ ቦንጋ ሀገረ ስብከት የህፃኑ ኢየሱስ የቅዱስ ቁርባን ሚስዮናውያን ና መቤታችን ማህበር አባል የሆኑት ሲስተር ግሎሪያ ዲያዝ ሙሉ መሀላቸውን የተቀበሉበትን የሀምሳኛ አመት የወርቅ እዮቤ ልዩ በታላቅ መንፈሳዊ ድምቀት አክብረው ውለዋል በእለቱም የጅማ ቦንጋ ሀገረ ስብከት ጳጳስ የሆኑት ብጹህ አቡነ ማርቆስ ገብረ መድህን የዕለቱን መስዋተ ቅዳሴ ያሳረጉ ሲሆን በርካታ ካህናት ገዳማውያንና ገዳማዊያት ወጣት መዘምራን እንዲሁም ምእምናን ተገኝተው በአሉን በጋራ ክብረ ውለዋል ሲስተር ግሎሪያ ዲያዝ በክብረ በዓላቸው ላይ ባደረጉት ንግግር እግዚአብሔርን ለማገልገል ከህፃንነታቸው ጀምሮ ከፍተኛ ጉጉት እንደነበራቸውና ይህንንም ወደ ተግባር በመለወጥ ዛሬ ሲስተር ሆነው የእግዚአብሔር አገልጋይ በመሆን በከፍተኛ ደስታ በማገልገል ላይ መሆናቸውን የገለጹ ሲሆን ወደዚህ ማህበር ከመቀላቀላቸው በፊት ብዙ ፈተናዎችን በማለፍ ለዚህ በመብቃታቸው ለእግዚአብሔር ምስጋናቸውን አቅርበዋል የማህበሩ ዋና አለቃ የሆኑት ሲስተር ማሪያ ደላ ሮዛ በበኩላቸው የ 5 ኛ አመት ልዩ ያከበሩት ሲስተር ግሎሪያ ዲያዝ እግዚአብሔር በሰጣቸው ጸጋ እስካሁን ድረስ ደከመኝ ሰለቸኝ ሳይሉ በገቡት መሀላ መሰረት በሙሉ ልባቸው እግዚአብሔርን በማገልገል ላይ መሆናቸውንም አክለው ገልጸዋል የጂማ ቦንጋ ሀገረ ስብከት ጳጳስ ብጹህ አቡነ ማርቆስ ገብረ መድህን ና የማህበሩ ሀላፊ ሲስተር ማሪያ ደላ ሮዛ ፊትም ሲስተር ግሎሪያ ዲያዝ የመሀላ ቃላቸውንም በህዝበ ክርስቲያናት ፊት ዳግም ያደሱ ሲሆን የጂማ ቦንጋ ሀገረ ስብከት ጳጳስ ብጹህ አቡነ ማርቆስ ገብረ መድህን ባደረጉት ንግግር የህፃኑ ኢየሱስ የቅዱስ ቁርባን ሚስዮናውያንና የፋጡማ ቤታችን ማህበር ወደ ሀገረ ስብከቱ ሲመጣ ብዙ የተደላደለ ነገር ሳይኖር እነዚያን ችግሮች ተቋቁሞ ለዚህ በመብቃታቸው ምስጋናቸውን አቅርበው የ ዓመት የወርቅዮ በዓላቸውን ለሚያከብሩት ለሲስተር ግሎሪያ ዲያዝ እንኳን አደረሱት በማለት ቀሪ ጊዜያቸውን እግዚአብሔር እንዲባርክላቸው ምኞታቸውን ገልጸዋል በመጨረሻም የማህበሩ ዋና አለቃ ሲስተር ማሪያ ሮዛ። ሲስተር ግሎሪያ ዲያዝ ለ ዓመት የወርቅዮ ልዩ በዓል ጥሪያቸውን አክብረው በመምጣት በስራ ተቅዳሴ ለተካፈሉ ካህናትና ሲስተሮች እንዲሁም ምእምናን ምስጋናቸውን አቅርበው ፕሮግራሙ ተጠናቋል